ودمو يا جبهه تملكاتشاتن زاري منغنيو يسوتو تاقا مشجع مدبر وسط نو يتلايو باكيجوچ ያሏቸው بوست كارد ማላቾ መታቹ ለበዓል መሸመት መገበያ ትችላላችሁ ዛሬ በዓል እንደመሆኑ መጠን ሁላችሁም እንኳን ለገና በዓል በሰላም አደረሳችሁ አደረሰንላለሁ መልካም በዓል سلام لزيبيت دمنالش انكونا درساتشو انكونا برادر درساتش انكونا برادر درسا بيتاتشو بتاعنا بيامرو نعم سيكنا لأ يجننا وزيمانا يمسلو لكنا شي يمكرن بتاعنا كونجو كونجو نغالان لأ باكي جون ديت ديت ممتازقا جوت باكي جو تشو ساو بميازو ملكو امراتو تنقا هين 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 بلو ينقرونا لسون باكيج وستارغن تقللن بميامر ملكو نسيت اتشو علن مالت ሰው ሳሁን እንደዚህ ሲመጣ የተዘጋጀ ነገር አያየም ወይስ ኦፍ ኮርስ የተዘጋጀ ነገር ያያል በፎቶም ደግሞ በደንብ እስከዛሬ ሰጠናቸው እንዳለ ከነሱም ካታሎግ አለ ከነሱ ማየት ይችላል በአንደኝነት ግን ውስጡ ያለው ንቃ ነው ሰው የሚመርጠው የመረጣው ንቃ እኛ ግን ቆንጆ አርገን ለሰው ሲሰጥ ፈርስት ኢምፕሬሽኑ በጣም በሚያምር መልኩ እንዲሰጥ እንደሱ ፓክ አርገን እንሰጣለን እሺ ለገና ብቻ ነው ወይስ ሌሎች በዓሎች ላይም ተዘጋጃላችሁ የፋሲካ ላይ ሁሉም በዓላት ላይ እናዘጋጃለን እንዲሁም ደግሞ በዓላት ሳይሆኑ ልደት አኒቨርሰሪ ይኖራል በተለይ ደግሞ ድርጅቶች የራሳቸው የሆነ በዓላት ይኖራቸዋል ምክንያት ይኖራቸዋል እነሱም ይዘጋጃል ማለት ነው ገበያስ እንዴት ነው ላይ ያው እንደምታውቁ ገና የስጦታ የመሰጣጠት በዓል ስለሆነ በጣም ይሄዳል በገና ሰሞን ቤተሰብ ለቤተሰብ በጣም ይሰጣጣል እንዲሁም ደግሞ ድርጅቶች ለፈረንጆች ገናም ሰጥቷል አሁንም ደግሞ ይወስዳሉ ለፍቅረኞችስ የሚሰጣው ምሳሌ ለወንድ ለሴት የሚሰጥም ተዘጋጅት ነገር አለ አዲስ ነገር እሱም በጣም አለ እንደው መሱ አብዛኛውን ጊዜ ይበዛል ባል ለሚስቱ የሚሰጣው ሚስት ለባሏም የምትሰጣው ይበዛል እኛ ጋር ከሌላው የጊፍት መሸጫ ቦታ የእናንተን በምን ይለያል ለየት የሚያደርገው አንደኛው ፓክ አደረጉ ነው በተቻለ መጠን ሪሶርስ በመናረጋቸው ማቴሪያሎች በጣም ቆንጆ አድርገን ነው የምንሰራው እዚህ እንደምታዩ ሁለተኛው ደግሞ ምን ተጠቀማቸው ማቴሪያሎች ውስጡ የሚጠቃለሉት ጊፍቶች ሃንድሜድ ናቸው አሁን ለምሳሌ እዚህ ጋር የምታያቸው ሃንድሜድ ፖስትካርዶች ናቸው ከውጪ በማስት ፕሮዲዩስ ተደርገው ከሚመጡ ፖስትካርዶች በጣም የተለየ ነውና ለምሳሌ ለምስትነኪው ወጅስትነኪው ደስ ይልሻል አይደል ፍላት የሆነ ነገር ከመግዛት ነው ላይክ መታቂያቸው ማቴሪያሎች ናቸው አንቺ እዚሁ መታገኛቸው ማቴሪያሎች ናቸው አሁን ምጨት ነው ግን አይታሰብም እንደዚህ ለመስራት አይታሰብም አዎ እነዚህ ነው ሁሉ ነው ያቸው እስቲ አሄም ያምራል በጣም አዎ ፔፐሩም ቴክስቸር አለው የተለየ ነው አዎ እዚሁ በእጃችን ነው የምንሰራው በጣም ያምራል ይሄኛውም ደስ ይላል አዎ እቺኛውም ያት ዲዛይኑን እንዴት ነው መታስቡት ያምራሉ ዲዛይኖቹ አዎ ዲዛይኑን እዚህ ተወያይተን ራሳችን እናመጣው በራሳችን ሐሳብ አዎ ራሳችን ሐሳብ ነው ሰው ደግሞ አብዛኛው የዲዛይን ሶርሳችን ሰው ክላይንቶቻችን ናቸው እንደዚህ ብታረጉልን እንደዚህ ብትጨምሩልን የሚሉት ዛሬ እሱ አሰርቶ ቢሄድ እዚህ ዲስፕሌይ ላይ ተቀምጦ ነገ ብዙ ሰው ያዛል ማለት ነው አዎ ስንት ሆናችሁ ነው የምትሰሩት ምናይን ለሁለት ነው የጀመርነው እኔና ጓደኛዬ ዮርዳኖስ ትባላለች ወጣ ነው አሁን ትመጣለች ለሁለት ነው የጀመርነው ዩኒቨርሲቲ ተማሪዎች ይያለን የዛሬ 3 አመት መሰለኝ ግን ኦፊሻሊ እንደዚህ ሱቅ ከፍተን ተከራይተን የጀመርነው አንድ 10 ወር ይሆናል ሐሳቡ እንዴት መጣላችሁ መጀመሪያ ላይ ሁለታችሁ ሐሳቡ የመጣው እዛ ዩኒቨርሲቲ ያለን እነሱ ብሎ ቢዝነስ ነገር ለመጀመር ሐሳብ ነበረን የፖስትካርድ ቢዝነስ ይሁን የሚለው ሐሳብ ግን ከሷን የመጣው እንደጀመርን አካባቢ አንድ ፖስትካርድ ሰርተን ነው ሸጥም እሱ ያደገ ነው ደው በካፒታልስ በስንት ብር ካፒታል ጀመራችሁ መጀመሪያ ላይ ካፒታል ከቤተሰቦቻችን 2200 ብር ተቀብለን መጀመርነው 200 ብር አንድ ፖስትካርድ ነበር ይሸጥ ነው አካባቢ ጊዜው የነበረው የግራጁዌሽን ሰሞን ነበር
ቻናል ክሬት አደረግንና ያቺን የሰራናትን ፖስት ካርድ ፖስት አረግነው። በጣም ነበር ደስ ያለን የሆነ ሰው ዲኤም አደረገን ፖስት ካርዱን ሸጥነው ማለት ነው። እና በሱ ባገኘነው ሪተርን ሌላ ሞር ያደረገን ሞር ፖስት ካርድ እየሸጠን እንትናልን ማለት ነው። ጀመራችሁ በጣም ደስ ይላል። ግን ስጀምሩ የነበረው ስሜት እንዴት ነበር? ሁለት ናችሁ፣ የዩኒቨርሲቲ ተማሪ ናችሁ፣ ወጣትነት አለ፣ ቢዝነስ አዲስ ነገር ክሬት ለማድረግ ነው ያሰባችሁትና ስሜቱ እንዴት ነበር? ምንስ ያስቸገራችሁ ነገር ነበር ገና ስትጀምሩ? ሁለት መሆን ጥሩ ነው። ምንድነው አይዲያ በደንብ ሼር ታረጋለ ተተጋገዛለና ሁለት በመሆናችን አንቺ የምታስቢውን ሐሳብ የአዘር ፐርሰን ላያስበው ይችላል። ሶ እንደዚህ ቢሆንስ ብለ ተመካክረን እናረጋችን ነገሮች በጣም ብዙ ነበሩ። ከዛ ኦርደር ያደገን ስንመጣ በበዛ ቁጥር እሱን ኦርደር ለማካሄድ አንድ ሰው ብዙ ቦታ መሆን ስለማይችል ሁለት ስቶን አይዲያውንም ስራውንም ሼር ያረጋግን እሱንም አርገናል ማለት ነው። እና ተማሪዎች ስለነበረን ደግሞ በጊዜው እንደ ስራም ፎከስ አርገን ሳይሆን የሚሰራ ነው ከትምህርታችን ጎን ለጎን አንድ ላይ ያረጋግን ሰው ነው የሰራ ነው እንደዛ ነው ያካሄድ ነው ማለት ነው። በጣም ፈታኝ የምትሉት ጊዜ መቼ ነበር? ይሄ ሱቅ እዚህ ደረጃ እስኪደርስ ድረስ በቃ በጣም ፈታኝ ነበር። ስራውን እስከማቆም ሊያስደርሳቸው የነበረ ነገር ነበር? አዎ፣ አንዳንድ ጊዜ እቃ በጣም ይጠፋልና ኦርደር ተቀብለን ከተቀበሉም በኋላ እቃው አይገኝም። ሁልጊዜ የሚኖር እቃ ከዛ የዛን ሰሞን ይጠፋል እቃው። ከዛ ኦቨርናይት ደግሞ የምንሰራበት ደግሞ ታይም አለ። በጣም ብዙ በዝቶብን ሁለታችን ብቻ እያለን ገና ሰው ሳንቀጥር በፊት ገና ስለነበርን ኦቨርናይት እናነጋበት ታይም አለ። እንቅልፋችን ማንተኛበት ጊዜ አለ። ሌሊትም ቀንም ሰርተን ለማድረስ ለከስተመር ለማድረስ ሲባል ከዛ ደግሞ ወደዚህ ሱቅ ስንገባ የንግድ ፍቃድ ማውጣት ይሄ ፕሮሰሱ አለ ሌጋል ለመሆን እሱን ፕሮሰስ እንዴት አካሄዱን ማንም አይነግርሽም። ራስሽ ነሽ ሄደሽ መንግስት ሄደሽ ፊገራው ታርገሽ እያንዳንዱን ነገር የምታረጊውና እሱ ነገር በጣም ከብዶን ነበር። ምንም ሳናውቅ ነው እንትን ያለውና እነዚህ ዋና ዋና ችግሮች አጋጥመውና በጣም ደስ ይላል። አሁን ወቅቱ የጥር ወቅት እንደመሆኑ መጠን የተለያዩ ሰርጎች እየመጣበት ያለ ጊዜ ነውና ለሰርግስ ምን ያዘጋጃችሁስ ነገር አለ? ከገና ውጪ የሰርግ ካርዶቻችን ባህላዊና ዘመናዊ ናቸው። አንደኛው ይሄኛው ነው፣ የኒካ ለኒካ ፕሮግራም ነው የሚጠቀሙት። ስላይዲንግ ካርድ ነው እንደምታዩ። ዋው ያምራል በጣም። ለየት ያለ ነው። አዎ ለየት ያለ ዲዛይን። በብዛት ውጪ የሚሰሩ ናቸው ካርዶቹ። እዚህ ሀገር ብዙ ጊዜ የሌሉ ካርዶች አሉ፣ ግን እኛ ሃንድሜድ ስለሆነ ለየት ያለ ዲዛይን ከስተመሩንም ባማከለ መልኩ አፎርደብልም በሆነ መልኩ ዲዛይን ኤስቴቲኩንም በጠበቀ መልኩ አድርገን ለየት ያሉ ዲዛይኖችን ለመስራት እንሞክራለን። ይሄ ደግሞ በተክሊል ደግሞ ከፈለገ ሰው ብዙ አይነት በዘመናዊም በተክሊልም ማግባት ከፈለገ እኛውም አለ የምንሰራው። በእጃችንም ሆኖ ከውጭ ማሽኖችን አስመጥተን ዲዛይን ለመስራት ሄልፕ የሚያደርጉን ማሽኖችን እንደዚህ እንሰራለን ማለት ነው። በተጨማሪም ባህላዊ ካርድ አለ። ባህላዊ ካርድ እዚህ ሀገር በጣም የተለመዱ ዲዛይኖች ናቸው ያሉትና እኛ ደግሞ ለየት ለማለት በማዳበሪያም በምናገኘው ባህላዊ አይተሞች እንደዚህ አድርገን እንሰራለን ማለት ነው። እቺ ገብስ ናት፣ ይሄም አበባ ነው፣ ጆንያ ነው። አልተለመደም፣ ግን አዲስ ነገር ነው። እስካሁን አላየሁም። ባህላዊ ተብሎ ወረቀት ላይ ነው የባህል እንዲመስል ወረቀቱ ላይ ነው ሲጨነቁ ማየው። ብዙ ጊዜ ከስተመር ለየት ያለ ዲዛይን ስለሆነ የሚፈልገው እሱንም ሚት ለማድረግ ነው የምንሞክረው። በተጨማሪም ከሰርግ ከመልስ ውጪ የምርቃት፣ ገዓት፣ ሽምግልና፣ የብራይዳል ሻወር እነሱ የመሳሰሉትን እናዘጋጃለን ማለት ነው በሚፈልገው ዲዛይን። በጣም ደስ ይላል። ይቺስ ምንድን ናት? እቺ ባህላዊ ሰርግ ካርድ ናት። በብዛት ዝርግ ካልፈለጉ ሮል አድርገን አንድ አይነት ማቴሪያል የተጠቀምነው እንደዚህ አድርገን ባህላዊ ካርድ እንትንለን ማለት ነው። ለየት እንዲል እዚህ ጋር ማለልሽ ይኸውልሽ፣ ዲዛይኖቹን እየቀያየርን ቆንጆ ናቸው። በጣም ነው የሚያምረው። እንዴት አሰባችሁት ይሄን ዲዛይን ራሱ እንደዚህ ለማድረግ? ባለው ነገር አሁን ምሳሌ ይሄን ማቴሪያል ለእንደዚህ አይነት ነገር ኦር ለጊፍት እስካሁን ሲጠቀምበት አላየንም። እና እንዴት አሰባችሁት? ያው ሀሳብ ስራዬ ብለሽ ከያሽው ሀሳብ ለሀሳብ ላይ ይመጣላ። እና ከስተመርም እንዳለችሽ ቅድም ከስተመሮች አንድ እንትን ካዩ በኋላ እንደዚህ ቢሆንልን ሀሳባቸውን ይሰጡናል ብዙ ጊዜ። እና የእነሱን ሀሳብ ይዘን የእኛንም ሀሳብ ጨምረን አሻሽለን በሰራ ነው። ሀሳብን ሀሳብ ነው የሚወልደው። እየቆየ ሲመጣ ነው ወደዚህ ሁሉ እንትን የገባ ነው ማለት ነው። በጣም ደስ ይላል። መጀመሪያ ስትጀምሩ ፖስት ካርድ ከኖርማል ነው ወይስ ከስትጀምሩ ጀምሮ ከእንደዚህ ለየት ያለ ነገር እያያዛችሁ ነው የጀመራችሁት? ፖስት ካርድ ስንጀምር ለየት ያለ ነገር በብዛት ፖስት ካርድ ያሉት እንደውም እዚህ ፕሪንት ከውጭ ሀገር የሚመጡ ኖርማል ፖስት ፕሪንት ፕሌን ካርዶች ናቸው። እና
እኛ ሞር 3D ለማድረግ እንደዚህ ተከፋሽ ለማድረግ ምናምን ሞክረን ነበርና የግራጁዌሽንም የተሸጠልንም ወዲያው ፖስት እንዳረግነው ለየት ያለ ካርድ ስለነበር ነውና ከዛ በኋላ ሞር ሰው መግዛት የጀመረው በሪኮመንዴሽን ነው ያምራል ለነሱ ካርድ ምናምን ጀርባ ላይ በሚነጥፈው እንትን ቻናል ላይ ፕሮሞት በሚነረገው ምናምን ሞር ከስተመር ያገኘ መጣ ማለት ነው። እስካሁን የሰራችሁት ፖስት ካርድ ለትላልቅ ሰዎች ወይ ለትላልቅ ድርጅት የሰራችሁት ካርድ አለ? ለትላልቅ ሰዎች ለአርቲስቶች የሰራናቸው አለ። ለአብርሃም ወልዴ አሁን የኛውም ተቀደም ደስ ያለሻልሽኝ የባህላዊ እንትን የአብርሃም ወልዴ ካርድ ነበርኛ ነን የሰራ ነው። የአርቲስት ሜላት ነብዩንም ሰርተናል፣ እንዲሁም የቸሊና የሷንም ሰርተናል ማለት ነው። ያው ሪኮመንዴሽን ማለት ነው። በጣም ደስ ይላል። ጥሩ ነው የምትንቀሳቀሱ ያላችሁት። ይሄኛውስ ዘመናዊ ለሚፈልግ ሰው ነው? አዎ ዘመናዊ ለሚፈልግና ሲምፕል እንደውም ይሄ ያብዛኛው ካስተመር ምርጫ ነውና አብዛኛው ሰው ሲምፕል እና ኤሌጋንት የሆነ እንት ነው ዲዛይን የሚፈልገውና ዘመናዊ ሆነ ተለያዩ ካለር ቾይሶች አሉ። እነሱ ባለው ሪቫንና ባለው ወረቀት አማራጭ ያዩ ያዛሉ ማለት ነው። በጣም ደስ ይላል። ወደፊት እቅዳችሁስ ከምን ድረስ ነው? እስከምን ድረስ ነው መስራት የምትፈልጉት? አቀዳችሁት እንዴት ነው? ካርዶቻችን ኤክስፖርት ማድረግ እንፈልጋለን። የውጭ ካርዶች ሞስትሊ ውድ ናቸው። እዛ የውጭ ከተማዎች በጣም ብዙ አሉ። ኦንላይን ላይ በጣም ኤክስፔንሲቭ ስለሆነ የሚሸጠው እዚህኛ ጋር ተሰርቶ እስከ ሺፕስ ከሚደረግበት ድረስ እዛ ጋር ያለውን የሚሸጥበት ዋጋ ሁላ አይችልም። በጣም ሀፍ ኦፍ ኢት ነው እኛ ጋር የሚሸጠውና አፎርደብል በሆነ መልኩ ዲዛይናቸውን በሚጠብቅ መልኩ ኤክስፖርት ማድረግ እንፈልጋለን። እሱ አንደኛው አላማችን ነው። ከዛ ደግሞ ዲዛይነር ሳብ መክፈት እንፈልጋለን። ሰፊ የሆነ ወርክሾፕ ኖሮን እንደዚህ አይነት ሃንድ ሜድ ነገሮችን የሚሰሩ ሰዎች እኛ ጋርም እንደ ወርክሾፕ ትንሽ የወርክሾፕ ሰጥተናቸው ሰርተው እኛ ጋር ሴል የሚያደርግበት ኦፖርቹኒቲ እንትን ማለት እንፈልጋለን ማለት ነው። መተሽ ጊፍት መተሽ ማንኛውንም ነገር ማታጭበት ገብተሽ ስጦታ ገብተሽ ሃንድ ሜድ ከኛ ስራ ውጪ የሌሎችንም ስራዎች መተው ገብተው የሚሄዱበትንም ሾፕ መክፈት እንፈልጋለን። ደስ ይላል በጣም። ትራስ ላይ ያየው ይልበል። በትራስ እንሰራላችሁ? ትራስ ላይ የሰርግ ካርድ ለየት ያለ እንዳልኩሽ ብዙ ሰው ለየት ያለ ስለሚፈልግ እቺ መጥሪያ ናት፣ የሰርግ መጥሪያ ናት እና በትራስ በትራስ እና ሰውም አሁን ይሄ ሲሰጥሽ አትጥዩማ፣ እንደ ማንኛውም ወረቀት ምናምን የሚጣል ነገር አይደለም። ደስ ይላል፣ አሚዝ ያደርጋል። እና እስካሁን ግን ሰርታችሁ የሰጣችሁት ሰው አለ? አንድ የሰርግ ካርድ ሰርተናል እንደዚህ እና ለየት ያለ ፈልገው ለነሱ አቅርበንላቸዋል። ስሜታችሁ እንዴት ነበር ግን? አሁን ይሄ አልተለመደም። ብዙ ሰውም ሲያዩ አዲስ ሀሳብ ነው፣ ለየት ያለ ነገር ፈልገው ነው እንትን ያለላቸው ያቀረብላቸው እና በጣም ደስ ብሏቸው ነበር የተቀበሉት። ሰው ኦርደር ማድረግ ቢፈልግ ኦር እናንተ ማግኘት ቢፈልግ እንዴት ነው የሚያገኛቸው? ሱቅ ድረስ መምጣት አለበት ወይስ? ሱቅ መምጣት ይችላል። ሱቃችን ቦሌ ብራስ ዮዳቢሲና አጠገብ ይገኛል። ሱቅ ድረስ ደግሞ ሁሌ መምጣት አይጠበቅበትም፣ በስልክ ሊያናግረን ይችላል። ሁለተኛ ደግሞ በሁሉም ሶሻል ሚዲያዎች ላይ ያለን አት መና አንደርስኮር ኢንክ MENA አንደርስኮር INC ብሎ ቢፈልገን ሊያገኘን ይችላል። በእነዚህ በሶስቱ መንገዶች ኦርደሮች እንቀበላለን ማለት ነው። በጣም ደስ ይላል። ዛሬ የገና ዋዜማን ከእናንተ ጋር በማሳለፌ በጣም ደስ ይለኛል። የተለያዩ ፖስት ካርድ እና የተለያዩ የጊፍት አሰራሮችን እና ፓኬጆችን አይቻለሁኝ። በጣም ጥሩ ቆይታ ነበረን። ለእናንተም መልካም ጊዜ፣ መልካም የገበያ ጊዜ ይሆንላችሁ። እኛም በጣም እናመሰግናለን እዚህ ድረስ መተሽ ስላየሽን ስለ ጎብኘሽን በጣም እናመሰግናለን። እቺን ቅድም የተመቸችሽን ፖስት ካርድ ላንቺ አዘጋጅተንልሻል። ፖስት አላርግልሽ ነው። በጣም እናመሰግናለን። መልካም በዓል ይሁንልሽ። በጣም አመሰግናለሁ። እሺ፣ መልካም በዓል ላንቺ። ላንቺ መልካም በዓል ይሁንላችሁ። እሺ። ውድ ተመልካቻችን አሁን ከጊፍት ሾፕ ተመልሰናል። አሁን ደግሞ ዶሮ ኦርደር ወዳረኩበት ወደ ቃል ኪችን መኖሪያ ቤት ነው የምገኘው። ከቃልም ጋር ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሀይሊ እንዴት ነሽ? እንኳን አደረሰሽ። እንኳን አብሮ አደረሰ። እየደረሰ ነው። አሁን ደግሞ ሌላ አንድ አገልግል ኦርደር አለኝ። እሱኛውን አብረን እንሰራና እየሰራው ነበረና በቃ እንስራ። ኦርደር በዛ እንዴት? የዶሮ የዶሮ ነው በጣም ያለን። ግን ያው ዛሬ አርብ አይደለ? የጾም አገልግልም አለን። እሱንም እያዘጋጀው ነው። ዶሮም እየደረሰ ነው። እንግዲህ አንድ ላይ ሁሉንም እንሰራለን። ደስ ይለኛል። ምን ላግዝሽ ታዲያ? ያው አንድ ላይ እናደርጋለን አብረን። በማል አግዝሻለን። እሺ፣ በማል ነው እንግዲህ እየሰራው የመጣሽው። የደረስሽበትን ሰርተሽ መሄድ ነው። ደስ ይለኛል። እሺ፣ ስራ እንዴት ነው ሰሞኑን? ስራ በጣም አሪፍ ነው።
አሁን ደግሞ የባል ሰሞን አይደለ? በጣም የሚበዛው የዶሮ አገልግል ነው። ግን የዶሮ አገልግልም ይወሰዳል። እንደነው በኖርማልም ወጥ ተደርጎ በብዛት ይወሰዳል። የባል ሰሞን ሲሆን እሱን ስራችን የባል ሰሞን ሲሆን ግን ዶሮ ይበዛል በብዛት። አዎ የባል ቀን ከባል ቀን በፊት በጣም የዶሮ እንትን ይወሰዳል። ሰው ግን ሙያውን እንዴት ነው አይቶ እነዚህ ኦርደር እየተደረገ ይተው አለ። ግን ያው ከጊዜ አንጻር አሁን ያው ብዙ ጊዜ የለንም አይደለ? ለዛም ብዙ ሰው ያው ከጊዜ አንጻር ነው እንደዛም ይወስደው። ኦርደር እንዴት ይሄደልሽ ነው? ሰሞኑን ብዙ ኦርደር አለሽ? ኦርደር ሰሞኑን ያው ገና ጾም አይደለ? ጾሙ ሲፈታ ነው ዶሮ በብዛት የሚሄደው። ግን ወደ ውጪ ሀገር ምናምን ብዙ በብዛት አሽገን እንልካለን። የዛን ጊዜ እንልካለን። በተረፈ ግን ያው ለበዓል ጊዜ ነው በጣም የዶሮ ኦርደር እዚህ የሚበዛብን። እስከዛው ግን አገልግል እንሰራለን፣ የጾም አገልግል እንሰራለን፣ የፍስክም አገልግል እንሰራለን። በቀን ምን ያህል ኦርደር ትቀበያለሽ? እስከ ምን ያህል ኦርደር መስራት ትችያለሽ በቀን? የምንችለው አሁን ለምሳሌ የቡፌም ልንሰራ እንችላለን። ዛሬ አጋጣሚ ሆኖ የአገልግል ስለሆነ ነው። ቡፌ ልንሰራ እንችላለን፣ እንደዚህ አገልግልም እንሰራለን። ሌላ ደግሞ ለቤቢ ሻወር፣ ለብራይዳል ሻወር፣ ለሰርግም ለመልስ እንሰራለን። አገልግል ቢባል ግን አሁን አገልግል ብቻ ብትሰሪ ምን ያህል ኦርደር በቀን መቀበል ትችያለሽ? እስከ 10-15 ድረስ እቀበላለሁ። አዎ አይከብድም? አዮ ሰራተኞች ስላሉኝ አብረውኝ የሚያግዙኝም ሰዎች ስላሉ ብዙ ለኔ አይከብደኝም። አንዴ መስራት ነው። ከዛ በኋላ እንደዚህ አገልግሉን እያዘጋጀው ወደ ምሄድበት ይሄዳል። ዴሊቨሪ ማድረግ የሚፈልግ እንዲደርስለት የሚፈልግ ዴሊቨሪ ይሄድለታል። አይ መጥቼ ይወስዳለሁም ለሚል መጥቶ ይወስዳል ማለት ነው። ውጪ ይሄዳል ያልሽኝ ዶሮ እንደዚህ ታሽጎ ዶሮ አሽገን ቁሌቱ ብቻ ማለት ነው። ቁሌቱ ይደረጋል፣ ያው ዶሮ ይደረጋል። ግን እዚህ ሀገር እንትን አንለውም፣ አንከልሰውም። ከዛ ፍርጅ ይገባና በረዶ ሆኖ ወደ ውጪ ይሄዳል። በብዛት ለዚህ በብዛት ወደ ውጪ የሚሄደው ለበዓልም እንደዛ እንወስዳለን፣ እንልካለን። ኦርደር ባረጉ ጊዜ ይሄዳል። ኦርደር ባረጉ ጊዜ አዎ። እኔ ምንሽ ቀልዬ ወይ ኦርደር ሲበዛ ኪችንሽ ጠበብ ትላለች። እንዴት አድርገሽ ነው ሀንድል የምታደርጊው? ብዙ ጊዜ ወጡን ምናምን ነገር እዚህ እንሰራለን፣ እዚህ ጋርም እንደዚህ አድርገን እንሰራለን። ከዛ ግን አገልግሉን ስንሰራ በብዛት ሳሎን ቤታችን ሆነን አገልግሉን ማዘጋጀት እንችላለን። ትንሽ ሳሎን ቤታችን ሰፋ ስለሚል እዚህ እንደውም ከምንቆም እዛ መሄድ እንችላለን። ይቻላል። እስከዛው ድረስ እንትን እናድርግ ነው። ግማሽ ቀይ ዘኔ ይቻላል። እዛ የምንሰራበት ቦታ ሆነ እንሰራዋለን። እዚህ ከሚጠበቅ ለተመልካቾቻችን ምን ያህል ጊዜ ሆነሽ ይህን ስራ ከጀመርሽ? የጀመርኩት የዛሬ 4 ዓመት ከዩኒቨርሲቲ እንደወጣው ነው የጀመርኩት። የዛን ጊዜ ከአንድ ጓደኛዬ ጋር ሆነን ትምህርት ቤት ውስጥ እየሄድን ካርኒቫል ምናምን እናዘጋጅ ነበረ። እነሱ ተማሪዎቹ ካርኒቫል ሲያዘጋጁ እኛ ቴብል እንዲህ ተከራይተን ለሁለት እንሰራ ነበር። እሷ ላዛኛ ትሰራ ነበረ፣ እኔ ደግሞ ሳንድዊች ምናምን እያደረግኩኝ እዛቸው እንሸጥ ነበረ እየሰራን ምናምን ማለት ነው። እንደዛ ነው የጀመርነው። ከዛ በኋላ ቀስ በቀስ እያለ ቃልስ ኪችን ለምን አይሆንም ምናምን አልኩኝ። ቃልስ ኪችን ብዬ ብጀምር በቤት ውስጥ ሰርቼ እንትን ብል ብጀምር አሪፍ ነው ብዬ አሰብኩኝ። ከዛ በኋላ ነው እንግዲህ እሱስ የተጀመርኩ። ይህን ሙያ ቤት ውስጥ ምናምን ነገር እንደዚህ በደንብ ሰራ ነበር እና የዛሬ 4 ዓመት አካባቢ ነው ከዩኒቨርሲቲ በማርኬቲንግ ማኔጅመንት ነው የተመረኩት ከአዲስ አበባ ዩኒቨርሲቲ። እና ቤት ውስጥ እንደዚህ ምግብ ሰራለውኝ ምናምን። ከዛ ከአንድ ጓደኛዬ ጋር ሆነን አንድ ትምህርት ቤት ካርኒቫል ያዘጋጅ ነበረ። ከዛ እዛ ካርኒቫል ላይ ቴብል ተከራየን እና አንድ ላይ እሷ ላዛኛ ትሰራ ነበረ፣ እኔ ደግሞ ፋስት ፉድ አለ አይደለ ሳንዱች ቱና ሳንዱች ምናምን እያደረግኩ እዛው እየሸጥን ለተማሪዎቹ እየሸጥን በዛ ነው የተጀመረ የነበረው። ከዛ በኋላ አንድ የዶሮ የተጀመረው የአንድ ፋሲካ በዓል መጣ። ከዛ በኋላ ምን ብሰራ ይሻለኛል አለ አይደለ እንዲህ ዶሮ ምናምን መስራት እወዳለሁ፣ ቤት ውስጥ ምናምን በደንብ ሰራለሁ እና ዶሮ ብሰራ ብዬ አሰብኩኝ። ከዛ በኋላ ከዝን ያለች እንደውም እሷን ነበር ያማከርኩት የነበረው። ከዛ እሷን ስላ ለምን ፌስቡክ ላይ ምናምን ፖስት አታረጊም፣ በቃ ፖስተር አሰርተሽ ፎቶ ፖስት ማድረግ ነው ምናምን አለች። የዶሮ ፎቶ እያነሳው ፖስተር አሰራውና ፌስቡክ ላይ ፖስት አደረኩት። ከዛ በኋላ የዛን ቀን
አንድ ሰው ብቻ ነበር ይሰራውት የነበረው አንድ ዶሮ ሰራው ለአንድ በዓል ማለት ነው የመጀመሪያ ስራዬ አንድ ነች ከዛ በኋላ ነው እየተለመደ የመጣው ኬተሪንጉንም በዛ የጀመርኩት ማለት ነው የትምርትሽ ነገርስ እንዴት ሆነ ከተመረክሽ በኋላ ተመረኩኝ ከዛ በኋላ ይሄ የስራ በጣም ሞዶ ስራዬ ነበር ነው ግን ያው ባንዴ ወደዚህ መግባት አልችልም ነበር የመስራው ቦታም ብዙ አልነበረኝም ነበር በቤት ውስጥ ቃ በቤት ውስጥ ነበር መስራይ ነበር ቃ ራሱ አልነበረኝም ነበር ከዛ በኋላ ቤት ውስጥ እየሰራው አንድ መስራ ቤት ውስጥ በኤንጂኦስ ተቀጥሬ እየሰራ ነበር ከዛ ዛ እየሰራው ቅዳሜና እሁድ ነው በብዛት ኬተሪንግ የሚኖረው አለበዛ ወደ ውጪም የሚሄድ ዶሮ ካለኝ ማታ ከስራ ስመለስ ነው የምሰራው በቤት ውስጥም የሚያግዙኝ ሰዎች አሉ እነሱን ጋር አብሬ እሰራለሁ ትዛዝ ሲደራረብብሽስ እንዴት ነበር የምታደርጊው? ትዛዝ ሲደራረብብኝ ቅዳሜና እሁድ ነው በብዛት የምሰራው ካቅሜ በላይ አልቀበልም ያው የምችለውን ያህል እቀበላለሁ የሚሆነውን ያህል እቀበልና ከዛ በኋላ ነው ቅዳሜና እሁድ እሰራለሁ ወይ ደግሞ ከስራ ስመለስ እሰራለሁ ምን ችግር የለውም እስከ ማታ ማምሽቼም ቢሆን እሰራለሁ ማን ያግዝሻል ቤት ላይ ብዙ ትዛዝ ሲበዛብሽ ማን ያግዝሽ ነበር የመጀመሪያው ቤት ላይ ቤት ውስጥ ነው የሚያግዙኝ የነበረው ሰራተኛም አልቀጠርኩም ነበር መጀመሪያ ከዛ በኋላ ቤት ውስጥ አገዙኝ በደንብ አበረታቱኝ ያኔ በዛ ነው የተጀመረው አይ እያስወራሽኝ ያልሽ እንጀራውን አስገለበት ሲመገልበጥ ነበረብኝ ይሄ የመጨረሻው እንትን ስለሆነ በፊት ለፊቱ ነው የሚሆነው እሺ ላስተካክል እሺ ትዛዝ ሲበዛብሽ እንዴት ነው የምታደርጊው በጣም ብዙ ትዛዝ ሲኖርብሽ እዚሁ ቤት ነው አይደል የሚሰራው ምግቡ እንዴት ነው ቤት ውስጥ ጊዜ ስትወስጂባቸው ምግቡ በጣም ሊሸት ይችላል ቤት ውስጥስ ያለው ነገር እንዴት ነበር ቤት ውስጥ ምግቡ ያው ይሸታቸዋል ግን ከተረፎ ላይ ስለማበላቸው ብዙ ኮምፕሌን አያደርጉም ለዛ የሚያግዙኝ ያግዙኛል እነሱ ስለዚህ ቢሸትም መስኮትም እንትንም ሳከርም ስላለ እነሱን እንትን ላለ የሌሊት ጊዜ ስትወስጂባቸው አንስ ሲሰሪ እቃ ማንኳኳት ይኖራል ድምጽ ይኖራል ተቃውሞ አልነበረም አይ ማንም የተቃወመኝ ሰው አልነበረም ደግሞ በደንብ ነበር የሚያበረታቱኝ የነበረው እንድሰራ አብረውኝም ይሰራሉ አንዳንድ ጊዜ ኦርደር ሲበዛብኝ አብረውኝ ይሰራሉ እንደውም በዚህ አጋጣሚ ቤተሰቦቼን በጣም ላመሰግን ወዳለሁ የሚረዱ የሚያግዙ ቤተሰቦች ነው ያሉኝ በጣም አመሰግናለሁ እሺ ኢየሱስ ከመድረስ ነው ቅድሽ ወዴት የማሳደግ ነው ተላንሽ ቀል አሁን እንኳን አሁን ከአንድ ወር በኋላ የሚመረቅ ቃልስ ኪችን ምግብ ቤት አለን ያው ሲመረቅ እንግዲህ ትመጫለሽ እዛ እና እዛው ብዙ ሰው ይጠይቀኛል ዶሮ እዚሁ መጥቼ መብላት ፈልጋለሁ እንዴት ነው ምናምን ሲሉኝ በቃ አሁን ላይ ምግብ ቤቱ ሙሉ ጊዜ ሙሉ ሰዓቴ ምግብ ቤት ላይ ላደርገው ፈለኩኝና አሁን ከአንድ ወር በኋላ ይመረቃል በጣም ደስ ይላል ቀልዬ ሳልጠይቅሻላልኩም በዚህ ነው ምን ምግቦች ነው የምታዘጋጀው አሁን ቤት ውስጥ ኦርደር ስትቀበይ ምን ምግቦች ነው የምትቀበዩ ሁሉንም አይነት ምግቦች ለምሳሌ ለሰርግ እናዘጋጃለን ለመልስ እናዘጋጃለን እንዲሁ አገልግል ብዙ ጊዜ ያው ለሀዘን ቤት ነው የሚሄደው ለጉዞም የሚያዙኝ ሰዎች አሉ ወደ ጉዞም ሲሄዱ ያዙኛል የዶሮም አገልግል ያዙኛል የጾምም አገልግል ታዘዛለሁ የውጭ ምግቦች ላይስ የውጭ ምግቦች ደግሞ ብዙ ጊዜ ለቤቢ ሻወር ብራይዳል ሻወር እንደዚህ ፕሮግራሞች አሉ አይደለ የሱ ምግብ ላይ ነው የምንሰራው ሁሉንም አይነት አሮስቶ አለን ዶሮ አሮስቶ የስጋ አሮስቶ አለን ሳምቡሳ ስፕሪንግ ሮል እንደዚህ የመሳሰሉት ቃልዬ እስኪ ያጋጠመሽ ቻሌንጅ ወይ ገጠመኝ ካለ ንገረኝ እስኪ ቻሌንጅ እንኳን ብዙ የገጠመኝ ነገር የለም ያው ከዚህ በኋላ ነው ምግብ ቤቴ ስከፍት ከዚህ በኋላ ነው እንግዲህ ገጠመኝ ካልሽ አንድ ጊዜ ገና እንደጀመርኩኝ ሰሞን የሆነ ቀን ላይ ስልክ ተደወለልኝ ከዛ ሄሎ ምናምን ስል የውጭ ዜጋ ነች እና ቃል ኪችን ቃል ነች ወይ ምናምን አልችኝ አዎ ቃልስ ኪችን አዎ ፌስቡክ ላይ አይቼ ነው ፌስቡክ ላይ ምናምን ፖስት አደርጋለሁ ፖስተሮችን ፖስት አድርጌ ነበረ እና ምግብ ፈልጌን ነበረ ለስንት ሰው ምናምን ስላት ለ130 ሰው እና የ5ኛው አመት እንትናችንን የማህበር እንትናችን መመስረቻ 25ኛ አመታችንን ያከበረ ነው ምናምን አለችኝ ማለት ነው እዛ የ133 ላይ ከሆነ አልኩት ታኝቼ ነበር ነው ቁጭ ብዬ ነው ያወራኋት የነበረና ኦ እሺ እንሰራለን አልኳት በድፍረት ከዛ እቃ ኖሮኝ ምናምን እኮ አይደለም እቃም የለኝም ሰራተኛም የለኝም ያው ሌላም ስራ ስለምሰራ የቢሮ ስራ ስለምሰራ እዛም ስለሆነ በቃ በድፍረት ነው አልኳት ከዛ በቃ ተገናኝተን እናውራ ለሜኑንም እንድንነጋገር ዋጋውንም አለችኝ እሺ አልኳት
ከዛ በኋላ እዛ ይቀጠረችኝ ቦታ ሄድኩኝ ከሰዓት በኋላ ምናምን ተቀጣጥ አይደለም በሚቀጥለው ቀን ነው እንጂ ይቀጠረችኝ ከዛ ሄድኩኝ ተገናኘንና ለክስታየኝ ራሱ ትዝ ይለኛል አንቺ ነሽ የምትሰራው አለች አዎ እኔ ነኝ የምሰራው ሁሉንም እኔ ነኝ የምሰራው ምናምን አልኳት ከዛ ኦኬ እሺ ምናምን አልችኝ ያው ሜኑን ምናምን ተነጋገርን ከዛ ሂሳብ ስጭኝ አለች ከዛ ሂሳብ ስላት አዎ ከዛ ብዙ የገበያ ዋጋ ምናምን ነገር ገና አላጠናውም ነበር ዝም ብዬ እዛች እንዲች አደረኩኝና ወደ 12 አይነት ምግብ እንደዚህ ነበር ያዘዘችኝ ነበር ከዛ እነዛች እንደዚህ ቻለች ይፈረንጅ ነበርሻ ነው ግን ያበሻም የፈረንጅም ያበሾችም ነበሩ ፕሮግራሙ ላይ ስለዚህ ያበሻም የፈረንጅም ግን በጣም የሚበዛው የፈረንጅ ነው የፈረንጆችን እንት ስለሆነ ከዛ በኋላ እንደዛ አለች ከዛ ወዲያ ወጋውን እንደዚህ አድርጌ ሰጣው ከዛ መደውልልኝ አልመሰለኝ የሆነ ስታየኝም እንትኑን ኩባት መሰለኝ የሆነ አላ በጣም ወጣቶኩኝ መሰለኝ ከዛ እሺ ብላም አለ ተለያየ ከዛ ወደ ቤት እየመጣው ከሰዓት በኋላ ወደ ቤት እየመጣው መንገድ ላይ ያለሁኝ ነው ደወለች ልክስ ደውል የሆነ ነገር ልጠይቀኝ ወይ ምናምን ነው መሰለኝ ከዛ ደወለችና ይበቃል በቃ አካውንት ሽላክልኝ እንድና እንትን አስገባልሻለሁ ስራውን ጀምራለች ማለት ነው የዛን ቀን በጣም በጣም ነው የደነገጥኩትና ካፌ ነበር እዚህ ለኛል ካፌው ውስጥ ገብቼ ቁጭ ብዬ ረጅም ሰዓት ነው ያሰብኩት የነበረው በቃ እንዴት ነው ማደርገው ምናምን ነገር በቃ ወይ ቃከራ ያለው እንዴት ነው ማደርገው 130 ሰው ምናምን ብዬ ከዛ በኋላ ያው ትንሽ ተፍ ተፋልኩኝ ስራውንም ዋጋውንም ምናምን እንደዚህ አጠርከው ብዙም እንትን አላለኝ ብዙም አልጎዳኝም ከዛ የባሉ ቀን የ130 ሰው ብዬ ሰራሁት ወደ 300 ሰው ይሆናል ሌቨል ነው ማለት ነው 300 ሰው አልመጣም ወደ 250 ሰው ወደ 200 ሰው ምናምን ቢሆን እዛ ፕሮግራም ላይ ተበላ የ100 ሰው ወደ ቤት ነው ይዤ ሄድኩትና በቃ ለሰውም ስሰጥ ምናምን እንደዚህ በላይ ማለት ነው ከጥፍ በላይ ነው ከጥፍ በላይ ነው ግን ያው ብዙ አልከሰርኩበትም እንደውም የመጀመሪያውም ስራዬ ነበር ተማርኩበት ከዛ በኋላ በደንብ እንትን ማወቅ ጀመርኩኝ የምግብ አይነቶች ሂሳብ ራሱ እንዴት እንደሚሰራ ዝም ብዬ ነው አሁን እዛ የነገርኳት የነበረው አይደለ ከዛ በኋላ ሂሳብ እንዴት እንደሚሰራ ወኩኝ ገበያ ለካውንት ስታዘዝ እንደሌላው ጊዜ እንደሷ ዝም ብዬ እዛው አልሰራም መልሼ ደውላለሁ አንዴ ምናምን ብዬ ሂሳብ ሰርቼ ምናምን ነው እንተንም አደርገው ማለት ነው ጣይቅ ይደውልና ስንት ነው ይሄ ስንት ገባ ያው ብዙ ጊዜ ይቀያየር ይላንቱ ያው ገበያው አንዴ ከፍ ይላል አንዴ ዝቅ ይላል ስለዚህ ኬተሪንግን መሰራላቸው ሰዎች ልክ ሲደውልኝ ኦርደር ሲያደርጉኝ ልክዚህ ልክ እሺ መልሽ ይደውላሉልና ሂሳቤን ሰርቼ ነው ከዛ በኋላ መነግራቸው ከዛ ተማርኩኝ ማለት ነው አልከሰርሽም ግን የዛን ጊዜ አልከሰርኩም ምንም አልከሰርኩም እንደውም በደንብ ነው ያተረፍኩት እንደውም ብዙ ነገር መፈልጋቸው ነገሮች እንደውም ያሟላሁት በሱ ነበር ይሄ በጣም ደስ ይላል ገልዬ አሁን እንግዲህ ይሄው እንትን ይያልን ይያወራን ስራችንንም ጨረስን ዴሊቨር የሚደረግ ነው ዶሮሽም ደርሷል ይሄ ዴሊቨር የሚደረግ ነው ሰዓቱ ሲደርስ ዴሊቨር እናደርግላችኋለን ማለት ነው ዝቁጭ ብለን አንድ አገልግል ጨረስን አዎ ደስ ይላል ገልዬ አሁን ወደ ዶሮዬን ዶሮሽም ደሞ ደርሷል ላምጣ እሺ ጠብቂኝ እሺ ገልዬ ሹም ደርሶልሻል ግማሽ ዶሮ ባዘሽው መሰረት ግማሽ ዶሮሻለሽ ማለት ነው 12 እንቁላል ያዘሽው አንቺ አዎ 12 እንቁላል ነው ያልኩት 12 እንቁላል በግማሽ ዶሮ ግን 6 ዶሮ 6 እንቁላል ብቻ ነበር የምናደርገው 12 ስላልሽ 12 ተደርጎ እንደ ተዛዜ ነው የመጣልኝ አዎ አመሰግናለሁ ቃልዬ ሙሉ ዶሮ ስትታዘዥስ አሁን ምሳሌ ሙሉ ዶሮ ብዙ ባንዴ ምትታዘዢ እንዴት አርገሽ ነው የምትሰሪው ጊዜ ምን ያህል ይወስድብሻል አዎ ያው ዶሮ በጣም ረጅም ጊዜ ከምግቦች በሙሉ ዶሮ ነው ረጅም ጊዜ የሚያወስደው ግን አንዴ ለከ አሁን ለበዓል ነው በጣም የሚበዛብኝ አንዴ በትልቅ ድስት አደርክና ሰራዋለሁ ከዛ እየቀናነሱ እንትን ማለት ነው ለደመኞች እሰጣለሁ አዎ አሁን የገና ዋዜማ ላይ ነን ቀጣይ ደግሞ የሰርግ ወራት አሉ የተለያዩ በዓላት አሉ ፋሲካም ይመጣል እና በጣም ተደራራቢ ትዛዝ ሲኖርብሽ እንደዚህ አንዴ ካባይሆን አሁን ምሳሌ አንዴ ብትታዘዥ ወዲያው ይደርስልሻል አሁን ጧት ታዘዥ ለመቼ ይደርስልሻል በብዛት ሲሆን አሁን ሙሉ ሰዓቴ በዶሮ ላይ ስለሆነ ምግብ ቤትም ስለምከፍት ብዙ እንትን አለለም ሌላ ጊዜ 3 ቀን በፊት ኦርደርም ተቀበለው መቀበለው ወደ ውጭ ሀገር ደሞ ሲሆን እንዴ ከሳምንት በፊት ተቀበልና ያው መቀስቀስ ስላለበት በረዶ ይዞ ስለሆነ ወደ ውጭ የሚሄደው መድረቅ ስላለበት ከሳምንት በፊት ወደ ውጭ ሀገር ይሄዳል ይታዘዛል ማለት ነው እሺ ቃልዬ ያንቺ ዶሮ ከሌላው በምን ይለያል
የሚለየው ነገር እንግዲህ ሁሉንም ነገር በቤታችን ነው ቀቢውንም በርበሬውንም ቅመማ ቅመሙን ዳለ በቤታችን ነው በንጽህና ማዘጋጀው በተረፈ በንጽህና ነው ሁሉንም ነገር አዘጋጅተን ወደ ደንበኞቻችን እናደርሰው ወደ ውጪም ይወስዳሉ ብለሽኛል እንዴት ነው የምታደርጊ ወደ ውጪ ሶርደርስ ትቀበይ ምን ያህል ተነቃቂ ይኖርዋል ረጅም ሰዓት ፍላይት ላይ ሊሆን ይችላልና እንዴት ነው የመፍሰስ ኤላስቲኩ ምንም ችግር አይቀጥልም ላስቲኩ ምንም ችግር አይቀጥልም ብዙ ጊዜ ወፍራም ላስቲክ ስለሆነ ሴል ዳርድርገን በደንብ አጣብቀን ስለሆነ ቀስቀዞም ስለሆነ በደንብ በሚሄደው እስኪ ብዙ ቢቀልጥም ይሄናል በደንብ አይቀልጥም ቃልዬ ብዙ ሰው ኦርደር ማድረግ ቢፈልግ አንቺን በምን በምን ሊያገኝሽ ይችላል በሶሻል ሚዲያ ቃልስ ኪችን ቲክቶክ አካውንት አለኝ ኢንስታግራም አካውንት አለኝ ቃልስ ኪችን ኤንድ ኬተሪንግ ሰርቪስ በሚል ላይ ወይም ደግሞ በስልክ ቁጥር 0913351825 ላይ ቢደውሉ ያገኙኛል እሺ ወደፊት ያሰብሽው ቤት ላይ አዲሱ ቤታችን አሁን አንድ ወር ነው ካንድ ወር በኋላ እንከፍታለን በላይ ተክሉ ልደታ በላይ ተክሉ ኬክ ቤት ጀርባ ቃልስ ኪችን ነው እዛ መተው መመገብም እዛው ለሚፈልጉ ትኩስ እንጀራ በትኩስ ዶሮ ወጥ አዘጋጅተን እንጠብቃቸዋለን በጣም ደስ ይላል ሁላችንም ደንበኛ ኖራለን አንቺ ቤት በጣም ደስ ይለኛል እንግዲህ ቤቴንም ስመጣም እንደምትመረቁልኝ ተስፋ አደርጋለሁ የዛኔም እጠራቸዋለሁ ወራስ ነው በጣም እናመሰግናለን ካልኝ መልካም በዓል ይሁንልሽ ላንቺ መልካም በዓል ውድ የማያ ሚዲያ ቤተሰቦቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዕለት በዓል በሰላም አደረሳችሁ ይያልን የዛሬው የበዓል ዋዜማ ፕሮግራማችን ይሄን በመሰለ ሁኔታ አጠናቀናል በቀጣይ ፕሮግራም እስከምንገናኝ ሁላችሁም በየቤታችሁ ባላችሁበት መልካም የገና በዓል ይሁንላችሁ